ሐሳባችንን ሰብስበን ከእግዚአብሔር ቃል እንድንማር ልባችን በደንብ እንድናዘጋጅ ጠይቃቸዋለሁ። ምክንያቱም የልብ በር ይባላል ከውስጥ ነው። እኛ ካልከፈትን መክፈት አይቻል። ስለዚህ ለመክፈት ፈቃደኛ ከሆንን የምንሰማውን ነገር በሙሉ ውጤት ላይ ማዋል ወይም መጠቀም እንችላለን። ዛሬ ከኔ ጋር የምንማረው ስለ መስማት አቅም ነው። የመስማት አቅማችን ካላደገ ህይወታችን አያድግም። ምክንያቱም የምንሰማው ሁሉ እንደ መጀመሪያ ቀን እንደሰማነው ነው የምንሰማው። አቅሙ የምንሰማበት አቅም አደግ አለበት። ረጅም ሰዓት መስማት አይደለም መስማት። የመስማት አቅም ማሳደግ ማለት ብዙ ሰዓት መስማት አይደለም። የምንሰማው ነገር ወይም የሰማነው ነገር ላይ የምናገኘው መገለጥ የምናገኘው ብርሃን እየጨመረ ከመጣ ህይወታችን እየተለወጠ ከመጣ የመስማት አቅማችን አድጓል ማለት ነው። መስማት እንዴት እንደሚለውጠን ላሳያችሁ ትንሽ ምሳሌ። መዳንን ያገኘ ነው እንዴት ነው? ሰምተን አረ ህይወታችን እንዴት ይተለወጠ? ብዙ ያለቀስንበትን ነገር እንዴት ነው ይለወጠው? ወደ ሳቅ የመጣ ነው ምን አርገን? ሰምተን አረ የሚሰማ ሰው ተስፋ አለው። የሚሰማ ሰው ለማደግ ለመለወጥ ለመሳቅ አዲስ ነገር ለመጀመር ተስፋ አለ። የማይሰማ ሰው ማለት መስማት ጆሮ መስማት የማይችል ሰው ማለት አይደለም። የምንሰማውን ነገር መቀበል ማቆም ሲንጀምር ወደ ውስጥ ማስገባት ማቆም ሲንጀምር መስማት አቆመናል የሚባለው የዛን ጊዜ ነው። ግን ጆሮ አለን። ስለዚህ ያልሰማነው ጆሮ ስለሌለን መቀበል ስላቆምን ነው። ስለዚህ የሚቀበል ልብ ካለን ስንሰማ የምንሰማው በልባችን ስለሆነ የሚቀበል ልብ ካለን የሚሰማ ልብ ካለን ተስፋ አለን ማለት ነው። ለመለወጥ ለማደግ ብዙ ያልቻልናቸውን ነገሮች ለመቀየር ተስፋ አለን። ለምን? ስለምንሰማ። የምንሰማ ከሆነ አቅም እንጨምራለን፣ ጉልበት እናገኛለን። ችግር ላይ በጣም ትኩረት የምናደርገው መፍትሄ ለመስማት ጊዜ ስላላባከንም ጊዜ ስላላጠፋን እንጂ መፍትሄም አለ፣ የሚናገር አለ፣ በደንብ ከውስጣችንም የሚናገር አለ፣ ከውጭም የሚናገር አለ። እሱም መስማት ካልፈለግ ግን ሁልጊዜ ፓስተር ሮን እንደሚለው እግዚአብሔርን አልሰማንም ማለት ሌላ ነገር አልሰማንም ማለት ሌላ ነገር እንሰማለን ማለት። ለምን? ሳንሰማ መኖር ስለማንችል ዝግ ሆነን ምንም አንቀበልም ብለን መኖር አንችል። ሁሉንም አንቀበልም ብንል ሌላ ከውስጥ የምንሰማው የምንቀበለው ነገር ስላለ። እዚህ ይሄ መስማት የምለው ነገር ድምፁን መስማት ሳይሆን በመረዳት ደረጃ የምንይዘው ማለት ነው። አንድ ነገር ተቀብለን ይሄ ነው እውነት ብለን የምንይዝበት ወደዛ ደረጃ የሚያደርሰንን መስማት ነው የምለው፣ እሱን መስማት ነው። እግዚአብሔር እንዴት እንደሚናገር ሲንመልከት በኢሳያስ ምዕራፍ 48 ላይ ስለ መስማት ሲናገር ኢሳያስ ምዕራፍ 48 ቁጥር 18 ላይ ከቁጥር 17 ጀምሮ እናንብበው። የተቤዥ የእስራኤል ቅዱስ እግዚአብሔር እንዲህ ይላል፣ እኔ እግዚአብሔር አምላክህ የሚበጅህ ምን እንደሆነ የማስተምርህ መሄድ በሚገባ መንገድ የምመራህ ነኝ። እንግዲህ እግዚአብሔር የሚያስተምረን ነው፣ ከዛ ደግሞ ምን የሚያደርገን ነው? የሚመራ ነው። ያውም ደግሞ የሚበጅህን፣ ከዛ ደግሞ መሄድ በሚገባን የማይገባንን ትተን መሄድ በሚገባን ብቻ እንድንሄድ። ግን እንደዚህ ለመሆን ትእዛዜን ሰምተ ብቻ ቢሆን ኖሮ እኔ
ትዛዚን ብቻ ምን አርገ ቢሆን ኖሮ ሰላም እንደውንስ ጽድቅም እንደ ባህር ሞገድ በሆነ ነበር። ስለዚህ ሰላም ያለው ምን ውስጥ መስማት ምን ፈልጋቸው ነገሮች ሁሉ ያሉት ምን ሰማው ውስጥ ነው። ከዛ ማን ፈልጋቸውም ነገር ደግሞ ይመጡብን ሰምተን ያስገባናቸው። ስለዚህ እግዚአብሔር የሚፈልገው አንድ ነገር ነው የሚነግረንን ብቻ ምን ማረክ መስማት እሱን ሰምተን ከቀጠልን በቃ ሰላማችን ህይወታችን ሁሉ ምን የሚያርገው እንደ ጅረት ማቋረጥ ነው እንደ ወንዝ አቋረጥ ሲፈስ የዋባ ይፈሰሳል ሲፈስ ማይቋረጥ ሰላማችን ምንድነው ማለቀ የለውም የሆነ ቀን ጀምሮ የሆነ ቀን የሚያቆም ማይቋረጥ ህይወት ውስጥ ነው የምንኖረው። ይሄንን ግን ምናረገው ምን ካረግን በቃ ይሄን ብቻ ሰምተን ቢሆን እግዚአብሔር የነገረን ያለንን ብቻ ምን አርገን ቢሆን ሰምተን ቢሆን እዚህ የመስማት አቅም ተጽኖ እንዳለው ላሳያችሁ። የመስማት አቅም ስል የሁላችንም የመስማት አቅም ይለያያል። የመስማት አቅማችን ስለሚለያይ ህይወታችን ይለያያል። አንድ ነገር አንድ ስብከት እየሰማን የተለያየ ነገር ምን ይዘው የመስማት አቅማችን ስለሚለያይ እዚህ ኢየሱስ ይያስተማረ ጥቅት ጊዜ አታኙም ጥቅት ጊዜ ደሞ ታኙአላችሁ ከዛ ደሞ ታዝናላችሁ ያለ ስለምን እንደሚያወራ አልገባቸውም ነበር ይላል መጽሐፍ ቅዱስ። ሰምተውታል ያለው ታለቅሳላችሁ የሚለው ምንድነው የተባለው እርስ በርስ ይጣያቃል። ስለዚህ እርስ በርስ ይጣያየቋየና የሚናገረው ነገር እንዳልገባቸው አውቆ እንዳልተረዱ አውቆ ለምን የመስማት አቅማቸው ለዚህ ምን አላደረገ? ስለዚህ ይሄን አወቀና ከዛ እንደዚህ ያልኩት ያለም ነው ያረጋቸው ያስረዳቸው። ግን እነሱ አለመረዳታቸው ያን ነገር ለኛም በዝርዝር እንዲጻፍልን ረድቶናል ነገሩን በዝርዝር እንድናገኝ። ግን መጨረሻ ላይ ሲሄድ ምን አለ በቃ መንፈስ ቅዱስን ልክላቸዋለሁ አለ። የሚነግራቸው ነገር በሙሉ ቢሰሙትም ሊረዱት አልቻሉ። ስለዚህ እሱ በመጣ ጊዜ አለ ከኔ ዘንድ ያለውን ያመጣም ያረጋቸዋል ይነግራቸዋል ያስተምራቸዋል መረዳት በሚችሉበት መንገድ ምን ያረግላቸዋል ተረጉምላቸዋል። ለምን እንደየውቀታችን ስለሆነ የሚያስተምር እንደየም ሁላችንም በሚገባን መንገድ ስለሆነ መንፈስ ቅዱስ የሚያስተምር። ስለዚህ የመስማት አቅማችንን በደንብ ያሳደግን ስንሄድ የምንሰማው ነገር ደግሞ ያደገ ይመጣል። ኢየሱስ እንዳደረገው ዙሪያ የነበሩት ሰዎች ለሁሉም እኩል አይነግራቸውም ከናንተ መካከለ አንዱ አሳልፎ ይስጠኛል ሲል እኔ ሆንን ይላሉ አንዳንዶቹ። ዮሐንስ ደግሞ አይጣራጠር ማን ነው ሲል አሁን አጥቅሽ ማጎርሰው ነው ይላል ለሁሉም አልነገረ ይሄን ያወቀው ማን የመስማት አቅሙ ሱ ከፍ ያለ ሌሎቹ ግን ገና እኔ ሆንን ያሉ ምን ያረው እዚህ መረዳታቸው የሁሉም እንደሚሰሙ የተለያየ ስለሆነ የሚቀርብላቸው መልእክት እንደ መረዳት መጠናቸው ነው። የመስማት አቅማችን ሲያድግ የምንሰማው የምንቀበለው ነገር ያደገ ይመጣል። ባለፈው ጊዜ ታስታውሱ እንደሆነ ስናገር ፓስተሩን የተናገረው ልክ ምግብ እንደመብላት የምግብ ፍላጎት ነው። የመስማት አቅም አንድ ሰው የምግብ ፍላጎቱን ሲያጣ ቶሎ የሚወሰደው ወዴት ነው? ወደ ሆስፒታል አይደል? ለምን መብላት ካቆመ ምን ያርግን የሚሄደው? የደከመ የሞት አይደል የሚሄደው? እዚህ መስማት አቅማችንም እንደዛ ነው። መስማት ስናቆም መንፈሳዊታችን ምን ያርግን የሚሄደው? እየደከመ ምናልባት በውጪ ስንታይ በጣም ጥሩ ነው የምንመስለው። እሺ እንግዲህ መስማት እንደ ምግብ እንየው። አንድ አይነት ምግብ የሚበላ ሰው እንዴ ነው የሚሆነው? ሁሌ ይቀጭጫል አይደል? ተመጣጣነ ምግብ ያልበላ ሰው ማለት የምንፈልገውን ብቻ ምን ሰማበት ቦታ ምን ገኝ ከሆነ እርገታ እናመጣ ለውጣ እናመጣ እኛ ደስ የሚለንን ብቻ ምን ሰማበት ቦታ ለምን አንድ አይነት ነገር ነው አይበላን ያለው እሱ ደሞ ወደ እርገት ሊያደርሰን አይችልም። እዚህ አንድ አይነት ነገር የሚበላ ሰው እንደማያድግ ሁሉ አንድ አይነት ነገር የሚሰማ ሰው ምን ማለት እንደሆነ አስረዳለሁ ወደም በኋላ ተግዛጽን ለመቀበል አምሮአችን ወይም ጆሮአችን ካላደገ
የመስማት አቅማችን ካላደገ ጤነኛ እድገት አንኖርም ማለት ነው። ጤነኛ እድገት አይሆንም አይኖርንም ፈጽሞ። እዚ ጤነኛ እድገት እንዲኖርን ተመጣጣኝ ምግብ መብላት አለብን አይደል? በምግብ ስንበላ ልክነኛ አይደል? ስለዚህ ጤነኛ የሆነ መንፈሳዊ እድገት እንዲኖርን ትክክለኛ የሆነ የተመጣጣነ የእግዚአብሔርን ቃልና ሐሳብን ማድረግ አለብን፣ መስማት ማግኘት አለብን። እንደዚህ ካለውነ በትክክለኛ እድገት ውስጥ መቆየት አንችልም። ከጥቂት ጊዜ ወዲህ ለመስማት ሲቀመጥ ወይም ሰው ሲያወራም ሲናገርም ድሩ እንደምሰማ መስማት አልፈልግም ብዬ ቀይሬያለሁ። ለምንድነው? ድሩም እንደምሰማው ከሰማው አልቀየርም። ያንኑ ነገር ነው እንጂም ደግሞ ለውጥ አላመጣም። ስለዚህ ምን አርግ ያለው ሲቀመጥ ወይም ሰው ሲናገር ወይም ሰው ሲሰማ ካልተጠየቅኩ ላለማውራት ምን ይመስላል ወይም ጥያቄው ወደኔ የማይመጣ ከሆነ ሰውየው የሚነግረኝ ነገር በደም መስማት ፈልጋለሁ። ለምንድነው ፈልገው? የሚጠቅመኝን ነገር በሆነ መልኩ ሊነግረኝ ስለሚችል በሆነ መንገድ የሚናገረው ነገር እኔ ጋር መጥቶ ምን ያገኝ ምን ጥቅም እንደሚያመጣ አውቃለሁ። ስለዚህ ቸርቹትም ሲቀመጥ የማቀው ጥክስ እየተነገረ የማቀው ጥክስ እየተነበበ አቋለው ብዬ ሳልገልጦ አላልፍም። ገልጬ እሱን እንደዚህ ነው እንደሚለው ቃሉ እንደዚህ ነው እንደሚለው ፊደሉ ይያልኩ በደም ማንበብ ፈልጋለሁ። ለምን ቀድሞ እንደማደርገው በማድረግ መኖር አልፈልግም። መለወጥ ፈልጋለሁ፣ ማደግ ፈልጋለሁ። ስለዚህ የምሰማበትን ነገር ማሳደግ መቀየር አለብኝ። ለውጥ እየፈለግን አንድ አይነት ነገር መድገም ለውጥ አይደለም፣ ወደ ለውጥ አያደርስም። አንድ አይነት ነገር እየደገምን የተለየ ነገር ውስጥ መኖር አንችልም ፈጽሞ። ስለዚህ የሆነ ቦታ የምናደርገውን ነገር መለወጥ አለብን። የምናደርገውን ደግሞ ለመለወጥ የመጀመሪያው ነገር የምንሰማበትን መንገድ መለወጥ ነው። የእግዚአብሔርን ቃል በመስማት ከሆነ የምንበላው ወይም በጆራችን ከሆነ የምናገኘው ኢየሱስ እንደነገረን ስለምትሰሙት ነገር ተጠንቀቁ ብሎናል አይደል? ምግብ እንደሚጎዳን እያወቅን ብዙዎቻችን አንበላ። ማንበላበት ምክንያት በደንብ ውቀት አለን አካላችን ላይ ስለማይመጣው ጉዳት እንደተበላሸ እያወቅን ምግብ አንበላ። ሽታው ቴስቱ ከተቀየረ አንዳንዶቻችን ደግሞ ምንም አዲስም ቢሆን ምግቡ እንደዚህ አይነት ምግብ አልበላም ብለንም እናረጋለን እንወስናለን። ለምንድነው? ከጤነታችን ጋር ቀጥተኛ ግንኙነት ስላለ። የምንሰማውም ነገር ከጤነታችን ጋር ቀጥተኛ ግንኙነት አለ። በሰሙት ነገር ብዙ የታመሙ ሰዎች አሉ፣ አካላቸው ታመመ። አንድ ጊዜ መሬ ሲነግረኝ አንድ ጓደኛችን የታመመ ሰው ሊጠይቅ ሄዶ ቁጭ ብሎ ስለ ህመሙ ቀኑ ሙሉ ሲሰማው አለ። ከዛ ማታ ቤት ሲገባ ታሞ በአምቡላንስ ተወሰደ እና ሆስፒታል ሲደርስ ቀኑ ሙሉ ሲሰማ የቆየው ምን ያመመው ሰርጀሪ ተሰራ። ቁጭ ብሎ ሲሰማው የዋለው ነገር ማለት ነው። ስለዚህ የምንሰማው ነገር አካላችንን በደንብ ይጎዳዋል ወይ ይጠቅመዋል? ለመፍትያችን በጣም የነቃን ከሆነ ችግር ይያለ ምን ሰማ መፍቴ ነው። ለችግር ደሞ በጣም የነቃን ከሆነ መፍቴ ቢነገረንም አንሰማ። አታዩትም ወይ ነው ምንድነው? ለምን በጣም ቀጥ ያለን ስለምናችን ስለችግራችን። ስለዚህ የመስማት አቅማችን ለማሳደግ ጠቃሚው ነገር መስማት ነው። ካልሰማን የመስማት አቅማችን ሊያድግ አይችልም፣ በምንም ልናሳድገው አንችልም። መስማትን ለማሳደግ በጣም ልንሰማበት የምንችልበት ቦታ ምን ማድረግ አለብን? መገኘት አለብን። በደንብ ሊያስተምረን ሊመክረን የሚጠቅመንን ነገር ሊመራን ወደሚችል ወደ እግዚአብሔር የእግዚአብሔር ሐሳብ ወዳለባቸው ሰዎች በጣም መጠጋት አለብን። የመጀመሪያው እግዚአብሔር የሚነግረን የሚያስተምረን በመንፈስ ቅዱስ ነው፣ በቃሉ ነው።
እኔ ይሄንን አልሰማ ብለን አልፈን ስንሄድ ነው እንግዲህ ሌሎች ሰዎች የሚመጡ ወደ መንገዳችን። ከሰማን ሁሉም ቦታ የሚያስተምረን አለ መንፈስ ቅዱስ፣ በሁሉም ቦታ ከኛ ጋር ነው። ስለዚህ ብዙ ባህሪ መቀየር የምንፈልገውን የምናዳብረው በመስማት ነው። ያሉን ላያችን ላይ የጠላናቸውንም ባህሪዎች ያዳብርናቸው ሰምተን ነው እየሰማን እንደዚህ ከሆነ እንደዚህ ነሽ እየተባለን እነዛን ባህሪዎች አዳብረናቸዋል። ወይም ደግሞ እንደዚህ አይነት ባህሪ ያላቸው ሰዎች ያላቸውን ነገር እየሰማን ያንን ባህሪ ላያችን ላይ ምን አድርገናል? ገንብተን አዳብረናል። የመስማት አቅማችን ካላደገ የሰማነውን ነገር ደግመን መጠይቃችን አይቀርም። ደግመን። ስለዚህ ኢየሱስ እያስተማረ ለዚህ ነው በቃ አብን አሳየንና ይበቃናል ይላል። አብን አሳየንና ይበቃናል። እስከዛሬ እንዴት የነገርኳችሁ ያስተማርኳችሁ ደግሞ የሚጠይቁት ሁሉም ቦታ ላይ ኢየሱስ መጀመሪያ ቀድሞ የነገራቸውን ያስተማራቸው ለምን የመስማት አቅማቸው ስላላደገ የሰሙትን ነገር ማያስ ወይም ያን ነገር ይዞ መጠበቅ አይችሉም። ስለዚህ ምን ያደርጋሉ? ደግሞ ያንኑ ነገር ምን ያደርጋሉ? ሲጠይቁ ይገኛሉ። አንዳንድ ጊዜ የተነገረን ነገር በጆራችን ብንሰማ ወይ አው ወይ ሽን ልና ከዛ ነገሩ አድጎ ትልቆ ነው ሲመጣ እንደዛ ነው እንዲያልከኝ አላወኩም ነበርኩ እንደዛ እንዳልከኝ እኔ እንትን መስሎኝ እኮ ነው። የመስማት አቅማችን ካላደገ ቃሉ ላይ ነው እንጂ ምን እንቀመጠው ሐሳቡ ላይ እንቀመጥ ቃሎቹ እንትን ስትልኩ እንትን ያልከኝ መስሎኝ ነው እንላለን። ሐሳቡን የሰውን ሐሳብ ለመረዳት የምንችለው በጣም የመስማት አቅማችን ያደገ ሲመጣ። ለዚህ ነው እግዚአብሔርን ቃል በጣም መረዳታችን የሚጨምረው እግዚአብሔርን ሐሳብ በደንብ ያወቀን ስንመጣ ነው። ስለዚህ ከቃሉ በላይ እግዚአብሔር የሚነግረንን ሐሳብ ምን ማድረግ እንችላለን? መረዳት እንችላለን። ግን የመስማት አቅማችን ካላደገ ቃሉ ላይ ብቻ سنከራከር እንላለን። ቃሉን ብቻ ለዚህ ነው ኢየሱስን እያነበቡ ቅዱሳት መጻሕፍትን ኢየሱስን ማወቅ አልቻሉ። ቃሉ አላቸው ግን እግዚአብሔር ሐሳብ እግዚአብሔር የመዳን መንገድን ላገኙት አልቻለ ኢየሱስን አጡት። እየነገራቸው ዛሬ ይሄ ቃል በጆሮአቸው ተፈጸመ ይላቸው አይሰሙትም አይቀበሉትም። ለምን? ስለ ቃሉ ሙሴ ይላል አብርሃም ይላል ኢየሱስን ግን ያገኙት አልቻሉም። የመስማት አቅማችን ካደገ ደግሞ ኢየሱስ ሲያስተምር ስጋዬን ካልበላችሁ ደሜን ካልጠጣችሁ ይሄቱን ያ ሁሉ ህዝብ አስጨናቂ ንግግር ነው ብሎ ሲሄድ ጴጥሮስ ደግሞ አንተ የህይወት ቃል አለ ይላል። መስማት የሚሰማው እንደነሱ አይደለም የሚሰማው። የሚሰማበትን ደረጃ አቅሙ ምን አርጓል? አሳደው። ጴጥሮስ በደንብ በዚህ ይታወቃል። ማን ይሉኛል ሲል የሚመልሰው ትክክለኛ መልስ የመስማት አቅሙ ምን ያርገ ነው? ይሄንን ሰማይ ነው ገለጠልናል። ይሄን ከሰው ምን አላረክ? አይ የመስማት አቅሙ ምን ያርገ ነው? ያሳደገ። ስለመስማት ይሄን ያልካልኩ በጣም ትኩረት ማድረግ የፈለኩት እንዳንሰማ የሚያደርጉን ነገሮች የመጀመሪያው ልማድ ነው። በጣም ክፉ ነገር ልማድ ነው። ልማድ ከሰይጣንም ይበልጣል። ሰይጣንን ማስወጣት እንችላለን፣ ማባረር እንችላለን። ልማድ ግን ከሰው ጋር ስለሚዋሃድ መለወጥ ከባድ ነው። ልማድን ለመለወጥ ሌላ ልማድ መጀመር አለብን። በልማድ ካልሆነ ልንቀይረው አንችልም። ስለዚህ ነው ኢየሱስ ያስተማረ እነሱ ከእግዚአብሔር ቃል ውጪ
አይሁዶች ወይም ፈሪሳውያንና ሰዱቃውያን የለመዱት ልማድና ወግ ስለነበረ ለወግና ለልማዳችሁ ስትሉ አለ የእግዚአብሔርን ቃል ታጣምማላችኋል። ከልማዳቸው የተነሳ ቃሉን ለማጣመም ይቀላቸዋል ልማድን ከመቀየር። መልመድ በጣም ክፉ። ሰው ደግሞ በጣም የሚታወቀው በአንደኛው ነገሩ መልመድ ነው። ብዙ ነገር ከነ ተረቱ ኑሮ ከተባለ መቃብር ራሱ ይሞቃል ይባላል። ለምዶ ማለት ነው። ልማድ ሰው በቀላሉ ወይም በመደጋገም የሚያመጣው ነገር ነው። እን ለምድና ግን አንድ ነገር ለውጡ ስንባል እኔ ለምዶብኛል ይባላል። ለምዶብኝ ነው። ስለዚህ ላለመለወጥ ምክንያታችን ምንድን ነው? ልማድ። እንዳንሰማን ብዙ ጊዜ የሚያደርገን ነገር ልማድ ነው። ልማድ ስንል የምንሰማውን ነገር የሚናገረንን ሰው መልመድ። ጓደኛችን ወንድማችን ነው ታናሻችን ነው የምናስባቸው ነገሮች እነዚህን ለምድና ከዛ ሲነገረን ምላሽ መስጠት እናቆማለን። ለሚጠቅመንም ነገር ሰዎችን መልመድ፣ ክፉ ነገሮችን መልመድ፣ ቀልዴን ነው የሚሉ ነገሮችን መልመድ፣ ምን ችግር አለው ምንላቸው ነገሮችን መልመድ፣ እነዚህ ተገቢ ያልሆኑ ነገሮችን መልመድ ከመስማት በጣም በጣም ወደኋላ ያስቀሩናል፣ ይከለክሉናል። ካልሰማን ደግሞ ለጉዳት ተጋልጠናል። ካልሰማን ተስፋ የለንም። ካልሰማን ለውጥ ለኛ በጣም ሩቅ ነው። በጣም ሩቅ ነው። እዚህ ልማዶችን መጥላት መሻር መቀየር አለብን። እንዳንለወጥ የሚያደርገን አንደኛው ክፉ ነገር ልማድ ነው።